ሰላም ጤና ይስጥልኝ ስሜ ዊንታ ይባላል በቪክቶሪያ የምርጫ ኮሚሽን ውስጥ እንደ ዲሞክራሲ አምባሳደር ሆኜ እየሰራሁ እገኛለሁ ኦክቶበር 2020 ላይ የአካባቢ ምክር ቤት ወይም ደግሞ የካውንስል ምርጫ ተደርጓል የቪክቶሪያ ምርጫ ኮሚሽን እንደመረጠ የሚያሳይ መረጃ ከሌለው ለምን እንዳልመረጡ ምክንያቱን እንዲያቀርብ የሚጠይቅ ደብዳቤ ይልክልዎታል ይህ ቅጣት አይደለም በፖስታ ውስጥ የሚከተሉትን ያገኛሉ የሚሞላ ቅጽ ወይም ደግሞ ፎርም ባለብዙ ቋንቋ መመሪያዎች እና ተመላሽ የተከፈለበት ፖስታ በቅጹ ወይም ፎርሙ ላይ እንደመረጡ ወይም እንዳልመረጡ ይጠየቃል እባክዎን ከመረጡ መቼ የምርጫ ካርድ በፖስታ እንደላኩ ማስረጃ ያቅርቡ ካልመረጡ ደግሞ ያልመረጡበትን ምክንያት ማቅረብ ወይም ደግሞ ማስረዳት ይኖርበታል ይህን ደብዳቤ ከተጻፈበት ቀን ጀምሮ እንደመረጡ ወይም እንዳልመረጡ ለኛ ለመንገር 28 ቀን አሉት ይህንን ቅጽ ወይም ደግሞ ፎርም ከሞሉ በኋላ ተመላሽ በተከፈለበት ፖስታ ውስጥ አስገብቶ ለተቻለ ፍጥነት ወደኛ ይመልሱት እባክዎ ለዚህ ደብዳቤ መልስ ይስጡ ካልመለሱ ቅጣት ሊጣልበት ይችላል ይህንን ቅጽ ወይም ደግሞ ፎርም ለመሙላት እርዳታ ከፈለጉ እባክዎ ወደ ቪክቶሪያ የምርጫ ኮሚሽን በስልክ ቁጥር 9209 0190 ላይ ይደውሉ።